መለያየት አንገትን ከትከሻ ከመለየት የተለየ አይደለም። አንድ ጥናት እንደሚያሳየው ኦሮሚያ እንኳን ራሱን ገንጥሎ ልውጣ ቢል ከዘጠኝ አዋሳኞቹ ጋር ደም አፋሳሽ ፍልሚያ ውስጥ ይገባል። አስቸጋሪ ነው። ለሌሎቹ ሩሲያ የቅርብ ጊዜ ምሳሌያችን ነች። ለነሱ መለያየት ቀላል፣ በአንድ ምሽት ፈንድሻው ነው ማደር ይችላሉ። ቀላል። ተስፋዬ ገብረአብ የጋዜጠኛው ማስታወሻ ላይ የጻፈው ጽሑፍ ሁሌ ሳስታውሰው ያስቀኛል። አንድ የሩሲያዊ ጠፈርተኛ ወደ ጠፈር ወጣ። ያን ሩሲያ አንድ ነበረች። ልክ ሲመለስ ከወራት በኋላ አገሪቱ በሪፈረንደም ተከፋፍላለች። ምናምንስታን ምናምንስታን ተባብለው ተበታትነዋል። እና ሲመለስ ግራ ገብቶታል። አገሩ የለችም። ግልጽ ነው። እና ጋዜጠኛዋ ብዥታውን ስታይ ጠየቀችው፣ ምንድን ነው አለችው። አይ ስሄድ አገሬ ነበረች፣ ስመለስ አጣዋት አለ። ግልጽ ነው። የት አለች አገሬ? እንዲህ በወራት ውስጥ ሌላ ሀገር መሆን ይችላሉ። አንችልም እኛ የክልል አወቃቀሩ የአገራት አቀማመጡ ኢትስ ኢምፖሲብል። ወዳጆች ብቸኛ አማራጭ ፊት ለፊት ያለን አብሮ መሄድ ብቻ ነው። ትንሿ ባድመ መቶ ሺዎችን አስከፍላናለች፣ ቢሊዮኖችን ገብረንበታል። የአጎት ልጅ አክስት ልጅ ጋር ተቧድኖ ተጋሎበታል። ኢትስ ኢምፖሲብል። ወልቃይት የትግራይ ነው የአማራ ነው እንለያይ ብንል፣ ፊንፊኔ ከኛ ነው ወይስ የትጌ ጣይቱ አዲስ አበባ ነች? እንዴት ነው የሚሆን? ከአብሮነት ውጭ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ከታሰበ ስለ አብሮነት ብቻ መታሰብ አለበት። ሁሉም ኦፕሽኖች ተጠንተዋል፣ መሆን አይችሉም። የመጨረሻው አማራጭ አብሮነት፣ መስተጋብር ብቻ። ወዳጆቼ የሰው ልጅ ስሬቱ ከአብሮነት ውጭ ሌላም መሆን አይችልም። አይደለም ኢትዮጵያ፣ ኢትዮጵያ በጣም ኤክሰፕሽናል አገር ነች። ለመለያየት የማትመች አገር ነች። እሷን ተውት፣ የሰው ልጅ በአጠቃላይ ከሰው ውጭ መኖር አይችልም። እብን ኹልዱን የሚባሉ የእስልምና ትልቅ ምሁር አሉ። የመካከለኛው ምስራቅ ውስጥ ከወጡ አንጋፋ ስኮላሮች ውስጥ እብን ኹልዱን ይጠቀሳሉ። እርሳቸው ሙቀዲመት እብን ኹልዱን በተባለው መጽሐፋቸው ላይ ይሄን አረፍተ ነገር አስቀምጠዋል። ግለሰቡ በሶሻል ሳይንስ እውቀታቸው አባት ናቸው። ዘ ፋዘር ኦፍ ሶሾሎጂ ነው የሚሏቸው ነጮቹ። የሶሾሎጂ የማህበራዊ ሳይንስ አባት የሚሏቸው ግለሰብ ናቸው። እኒህ ግለሰብ የማህበራዊ ሳይንስን ያስቀመጡበት አንድ ቀመር አለ። አልኢንሳን ይላሉ፣ የሰው ልጅ በአሰራሩ መደንዩን ቢጠብዕ፣ በአፈጣጠሩ የሰው ልጅ ማህበራዊ ነው፣ ሰዋዊ ነው። የሰው ልጅ ከሰው ውጭ መኖር አይችልም። ያለ ሰው ህልውና የለውም። የሰው ልጅ አፈጣጠሩ ያውም እርሳቸው የአረበኛውን ቃል ይመጡና ኢንሳን የሚለው ይላሉ። አረቢክ ተርሙ አኒሰ የእነሱ ከሚለው ሞርፎሎጂ የሰርፍ መራባቱ አኒሰ የእነሱ ነው። አኒሰ ሰው ሰው ሸተተ፣ ሰዋዊነት ተሰማው፣ አብሮነት ተሰማው፣ መታቀፍ አማረው ማለት ነው። ኡንስ ትላለ አኒሰ የእነሱ የሰው ልጅ አሰራሩ ይሄ። የሰው ልጅ ባፈጣጠሩ ማህበራዊ ነው። ብቻውን መኖር አይችልም። ብቻውን ምድር ላይ ኑሮ አይሳካለትም። ለዚህ ምሳሌ የእርሳቸው መጽሐፍ ሲያብራሩ ስኮላሮች አንድ ምሳሌ ይሰጣል። ለእናንተ ላጋራችሁ። አንድ ዳቦ ስንት ሰዎች ተሳትፈውበታል? አንድ አሁን ዛሬ ሱቅ ላይ ገዝተ የምንገዛው የምንበላው ዳቦ ከጀርባው ስንት ሰዎች አሉ ይመስላችኋል?
አቡኪውና ጋጋሪው ብቻ ዳቦ ዳቦ እንዲሆን ያረገው ስንት ሰው ተሳትፎበታል? ሚሊዮኖች ተሳትፎበታል። ወዳጆች አብረን እንጋግረው ዳቦ። አንዴ አጋግሩኝ አብራችሁ። ዳቦ ከምን ይሰራል? ስንዴ ያስፈልገዋል አይደል? ስንዴው ከየት መጣ? ከየት መጣ? ስንዴን የዘራ ገበሬ የሚባል ማህበረሰብ አለ ማለት ነው አይደል? አይደለም? እሱ በምን ሰራው? ዘራውሽ ከበቀለ በኋላ በምን አጨደው? መልስ እየሰጣችሁ እኔ ያው ትሬኒንግ ላይ ነው ብዙ ጊዜ ማሳልፈውና ከሰዎች ጋር እየተግባባው ነው ብዙ ጊዜ ምውለው ሲመልሱልኝ ነው መስተጋብር የሚኖር። በማጭድ ያጭደዋል አይደል? ማጭዱ የት መጣ? ከየት ማጭድ ያመረተ አንድ ካምፓኒ አለ ማለት ነው አይደል? ጣሊያን ላይ። ስለዚህ ጣሊያኑስ ማጭድ አምራች ህዝብ አለ ማለት ነው። ገበሬው የሚጠቀምበት ማጭድ ያመረተ ገበሬ አለ። የዘራ ማጨጃውን የላከ አለ። ታጨደ፣ ተከመረ፣ ወደ ከተማ በምን ይምጣ? በመኪና በአህያ በመኪና። ስለዚህ መኪናን የሰራ አንድ ማህበረሰብ አለ ማለት ነው አይደል? አይደለም ነው። ከዛ ሹፌር የሚባል ደግሞ ማህበረሰብ አለ። ወዛደር የሚባል ማህበረሰብ አለ። የሚጭን ከተማ ያደርሰዋል። ከተማ ገባ ስንዴ አትቆላው፣ ወደ ምን ተወስዷል? ወደ ወፍጮ ቤት። ወፍጮ ቤቱ የት ተገኘ? መሳሪያው ቻይና ነው የተመረተው አይደል? ስለዚህ ቻይና ሀገር ላይ ወፍጮ አምራች አንድ ሶሳይቲ አለ ማለት ይታያቸዋል። ከቻይና ወደ ኢትዮጵያ በምን መጣ? በመርከብ። መርከብ የሚባል አንድ ተቋም አለ ማለት ነው። ማህበረሰብ፣ ትልቅ ሶሳይቲ። መርከቡ የተሰራ ካልክ መቆሚያ የለም። ቶ መርከቡ ጋር ተጫነ፣ ኢትዮጵያ ተራገፈ፣ ወፍጮ ቤት ላይ ተገጠመ። ልታስፈጭ ወሰድ፣ ማን ይፍጭል? ሰራተኞች፣ ሰራተኛ የሚባል አለ። እሱም በምን ጭነ ተወስዶ ወደ ቤት? በማዳበሪያ። ማዳበሪያ አምራች ደግሞ ካምፓኒ አለ ማለት ይሄ ስንዴ እንግዲህ ተፈጭቶ ይህን ሁሉ ፕሮሰስ አልፎ ቤት ገብቷል። በምን ትጠብሰው? በቡታ ጋዝ። እሱን ያመረተ ማህበረሰብ አለ ማለት ነው። ከዛ ዘይት ያስፈልጋል። አዎ ዘይት አምራች ካምፓኒ አለ ማለት ነው። ከኔ ጋር ናችሁ? አንድ ዳቦ ለመመገብ ሚሊዮኖች ተሳትፈውበታል። የሰው ልጅ ያለ ሰው መኖር አይችልም። የሰው ልጅ ሰው የሚፈልገው ለራሱ ህልውና ሲል ብቻ መኖር አይችልም። ለዛ ነው ከዚህ ተነስተው አልኢንሳን መደኒዩን ቢጠብዒህ ባሰራሩ አላህ ሲፈጥረው ሌላም ፈላጊ አድርጎ ወኸለቅናኩም አዝዋጀን ጥንዶች አድርገን ፈጠርናችሁ። መኖር አይችልም ብቻ። በነገድ በጎሳ ከፋፍሎት ሊተዓረፉ እንድትተዋወቁ ኤክስፒሪየንስ ሸር እንድታረጉ እንድትመጋገቡ ብቻ መኖር አችልም። አንድ ዳቦ ጀርባ ሚሊዮኖች ተሰልፈውበታል። ያ ሁሉ ሚሊዮን ነው መጦ የሚያጎርስ አይደለም። ኢትዮጵያዊነት የሰው ልጅ አይችልም። ኢትዮጵያዊነት አብሮነት ብቻ። ምናልባት እንደ ተምሳሌት የምትጠቀሰው በርካታ ስቴቶችን ያቀፈችው የአሁኒቱ ሀያል የሚሏት አሜሪካ አሰራሯ እንዴት ነው? አሁን በስም እንጠራታለን፣ ዩናይትድ የተሰባሰቡ አንድ የሆኑ ማለት እኮ ስቴትስ ኦፍ አሜሪካ። የተለያዩ ስቴት ነበሩ የተበታተኑ። በአንድ የታሪክ አጋጣሚ የዛሬ 300 ዓመት አካባቢ ወደ አንድ ዩኒቲ መጡ። የኃይላቸው ምንጭ እሱ ነው። ተጽዕኖአቸውን የትም ቦታ አለ። የአሁኒቱን ሀያል የሚሏትን አሜሪካ በመፍጠር ላይ ሁለት ሰዎች የጎላ ሚና እንዳላቸው ይነገራል። አንደኛው ውድሮ ዊልሰን 27ኛው የአሜሪካ ፕሬዚዳንት። ግለሰቡ የሚገርም ቪዥን ነበራቸው። አሜሪካ ራሷን ከፍ ለማድረግ የራሷ ጭንቅላት ብቻ አይደለም የምትጠቀመው፣ ማግኘት የምትችለውን የዓለም ሕዝቦችን ጭንቅላት ሁሉ ትጠቀማለች ይላሉ።
ይሄንም ለማስፋፋት ነው የዲቪ ሎተሪ ጀመሩት። ዲቪ ምንድነው? የስደት ሎተሪ እኮ የሚወስዱት ደግሞ መስራት የሚችለው ነው። አጥንተው ምሁራኑን አስኮበለሉበት። ይሄን የመስኩ ምሁራን ብሬን ድሬን ይሉታል፣ የምሁራን ኩብለላ። ዶክተሩ ሁሉ እያሳዛ ነው አይደል የወጣው። አይ ሌሎቹ አገር ሆነው ተደራጅተው ሌላንም ጨምረው ሀያል ይሆናል። እኛ ጎረቤት ከጎረቤት መኖር አልቻለም። አንዱ ጎሳ የአንዱ ጠላት። ሁለተኛው ትልቁ ሚና ተጫወተ የሚባለው ቤንጃሚን ፍራንክሊን በ1954 የአሜሪካን ፔንሰልቬኒያን ስቴትን ወክሎ ትልቁ ስብሰባ ላይ ሲታደም አንድ እንሁን ያላቸው። ከሩሲያ በላይ ከቻይና በላይ እንሁን ከተባለ አሜሪካ አንድ መሆን አለባት። የተበታተኑ ስቴቶች ወደ አንድነት መምጣት አለባቸው። ትልቅ ዝማሬ ነው የዘመረው። ሊያሳምነው ጉባኤውን አንድ ስዕል ይዞ ቀረበ። ትልቅ እባብ ሳለና እባቡን የተለያየ ቦታ ቆረጠው። ስዕሉ ላይ ቁርጥራጮችን በተለያዩ የአሜሪካን ስቴቶች ሰየመው። አንዱን ኒውዮርክ፣ አንዱን ቦስተን፣ አንዱን ዋሽንግተን ዲሲ እያለ ስዕሉን ከሳለ ቆራርጦ ካሳየ በኋላ ከላይ በደማቁ አንድ ጽሑፍ ጻፈ። ጆይን ኦር ዳይ አላቸው። ውህደት ወይም ሞት አላቸው። እባብ በባህሪው የትም ቦታ ብትቆርጡት ይሞታል። ግልጽ ነው። አንዷ ስቴት ከሌለች አልቀናል አላቸው። እንዴው 75% 90 አይደለም ሁሉ። የሱም ምክረ ሐሳብ ተቀበሉ። በሂደት የአሜሪካ ህገ መንግስት ሲጸድቅ ሐሳቦቹ ክብደት አግኝተው አሁን የምናያትን አሜሪካ በመፍጠር ላይ ትልቅ ሚና ተጫውቶ እናገኘዋለን። ወዳጆች አንድ ጥያቄ ልጠይቃችሁ። አሜሪካ ውስጥ አሁን ስንት ብሔር አለ? ስንት ብሔር ነው ያለው አሜሪካ ውስጥ? እ? ኢትዮጵያ አለች አሜሪካ ውስጥ? የኢትዮጵያ ብሔር አለ እንዴ? የሌለ ብሔር አለ? የኢትዮጵያ ሆኖ ጉራጌ አለ አይደል? አማራ አለ፣ ትግሬ አለ፣ ኦሮሞ አለ፣ የሌለ አለ አሜሪካ ውስጥ? ኢትዮጵያ ከነ ብሔሯ አሜሪካ ውስጥ አለች። ቻይና ከነ ብሔሯ አሜሪካ ውስጥ አለች። ይሄን የዓለም ህዝብ ድምጽ ይዛ ነው ጉልበት ያገኘችው። እኔ እናንተ ደግሞ አብሮ ያደገንን ከሀገር ለማስወጣት ሽንጣችን ገትረናል። ወዳጆች ከአብሮነት ውጭ አማራጭ የለን። አንድነት ኢትዮጵያ እንድትቀጥል ከታሰበ ሁሉም ወገን፣ መልእክቴ ለሁሉም ኢትዮጵያዊ ነው፣ ሁሉም ወገን ስለ አንድነት መዘመር አለበት። መነጣጠል ምንችል ስላልሆነ ማለት ነው። ቦይንግ 777 ሁዋውሌ ሲቀርዝ ይማርካላል። ቦይንግ 777 ከ3 ሚሊዮን በላይ ፓርቶች አሉት አውሮፕላኑን ለመስራት። ከ30 አገራት በላይ እቃ ያቀርባሉ ለዚህ ለቦይንግ 777 ግንባታ። 1500 ካምፓኒዎች ተሳትፈውበታል። ከኔ ጋር ናችሁ? 30 አገራት ያሉ 1500 ካምፓኒዎች የሚያቀርቡት እቃ መጥቶ አሜሪካ ውስጥ ተሰባጥሮ ነው ህዋው ላይ ሲቀዝፍ የምናየው። ዓለም በአብሮነት በሲነርጂ እየተራመደ ነው ያለ። እኛ አብሮ ያደገው አብሮ የበላው በጋብቻ የተዛመድ ነው ዩኒቨርሲቲ አብሮ የተማርከው ጋር ለመኖር ዝግጁ አይደለም። ይሄ ኢትዮጵያን ያፈርሳል ወዳጆች። ከጎረቤት ሀገር የምናየው መመሰቃቀል እድለ ቢስ ስለሆኑ አይደለም። የህይወት ህግ አለ፣ ካልተከተልከው አንተም ጋር ይንጸባረቃል። ተስፋውን ወደዋለሁ አትፈርስ የሚባለው ተስፋዊ ንግግሩ ደስ ይለኛል፣ ግን ህግጋቶችን ስንጠብቅ ህግጋቶቹ ይመሩናል። ኢኮኖሚስቶች የሚሉት አለ፣ ሳንቲሞችን ጠብቃቸው ብሮች ራሳቸውን ይጠብቃሉ ይላሉ። ግልጽ ነው። ሳንቲሞችን አንተ ጠብቃቸው፣ የእነሱ ድምር አይደል ብር የሚሆነው? ብር ራሱን ይጠብቃል ይላሉ።
ህግጋቶችን አክብረን ከተራመድነ ስኬታማ ከመሆን ወደ ኋላ አንልም። ምናልባት እጅግ መጥፎ የሆነውን አንድ ክስተት ልጥቀስ። ወዳጆቼ አግላይነት ሰሎ አላ ረሱልላ ሰሎ አላ ኸይሪ ኸልቅላ አላሁመ ሰሊ ወሰሊም አላ ነቢይና መሐመድ። አግላይነት አገር አይገነባም። አንዱ አንዱን ብሔር ከገፋው፣ አንዱ ሃይማኖት አንዱን ከረገጠው አገር ያን ያልቅላት። መጨረሻውን አስበን ብንራመድ መልካም። ማልኮም ኤክስን ታውቁታላችሁ። ማልኮም ኤክስ የአሜሪካ የጥቁሮች መብት መከበር ላይ ትልቅ ሚና የነበረው ግለሰብ ነው። ስሙ ማልኮም ይሁን እንጂ ኤክስ የአባቱና የአያቶቹ ስም መጠሪያ ነው። ለምን ነው ኤክስ ያለው? ለምን ኤክስ አሉ? አሁን ሚስተር ኤክስ እንላለናል እ ግልጽ ነው። ሚስተር ዋይ እና ሚስተር ኤክስ መጣ እንላለናል አይደለም? ነው ማልኮም ስሙ ይሆንና የጀርባ ታሪኩን ሲፈልግ አጣው። ግልጽ ነው። ከወላጆቹ ተነጥሎ የባርነት ግዞት ላይ ኑሯል። ይሄ ግለሰብ የሚጠራው ባሳደጉት ነጮቹ ነው። ስለዚህ በነጮቹ ደግሞ መጠራት አይፈልግም። ማንነቱንም ደግሞ አያውቅም። ግልጽ ነው። ማንነቱ ተነጥሏል። ነጥለው ነው ያመጡት። የአያቶቹን ስም እንዳያውቅ ተደርጓል። በአሳዳሪዎቹ ስም ደግሞ እንደሱ የነጻነት ታጋይ መጠራት አይፈልግም። ስለዚህ ስሙም ማን አለው? ማልኮም ኤክስ አለው። ሚስተር ኤክስ ማለት ነው። የመገለል ፊሊንጉን ውሰዱት። እንዲህ አይነት ፊሊንግ፣ እንዲህ አይነት ስሜት፣ የዚህ አይነት የስሜት መዋዠቅ ኢትዮጵያውያን ውስጥ ከዘራን ወኔውን እንሰልበዋለን። ሀገር ሀገር አትመስለው። ለሀገር የሚጫወተው ሚና ትነጥቀዋለ። ሀገር ነው የምትጎዳው መጨረሻ ላይ። ሁሉም ብሔር፣ ሁሉም ሃይማኖት ኢምፖርታንት እንደሆነ ማሰብ መቻል አለበት። ከገፋኸው ባይተዋርነት ስሜት ይሰማዋል። ለሀገር አወንታዊ አስተዋጽኦ ማድረግ አይችልም። ያኔ አሜሪካ ውስጥ ጥቁሮቹ በጣም ተጽዕኖ እየደረሰባቸው በነበረበት ወቅት አንድ የተከሰተ ክስተት አለ። አንድ ወጣት፣ አንድ ገና ልጅ እግር ነውና ይህ ግለሰብ አፉፋ ከሚሸጡ አንድ አባት ጥግ መጣ። ግለሰቡ አፉፋ ነው የሚሸጡት። ከእርሳቸው ጥግ መጣና አባት ሆይ አላቸው። እርሳቸው የሚያደርጉት ምንድነው? አፉፋ አላቸው፣ ሰብስበው የያዙት አላቸው። ገበያው እንዲደራላቸው ሰው ቀዝቀዝ ሲል አንደኛውን አፉፋ ይነፉና ወደ ሰማይ ይለቁታል። አፉፋው ይበራል። ያኔ ሰፈሩ ላይ ያሉ ሕፃናቶች ቤተሰቡን መጠው ግዙልን ግዙልን ብለው ይጮዋል። አድቨርት መሆኑን ከዛ ነጩን አፉፋ ሲለቁ ታይቷል። ሕፃናት ሲገዛ አየ። እንደገና ቆይቶ ቀዩ ሲለቀቅ አይቷል። አሁንም ሲሸጥ አየ። ከዛ ትንሽ ቁመው እያለ አንድ ሕፃን ጥቁር ልጅ ሳብ ሳብ አረጋቸው። እርሳቸው ዞር አሉ። ምንድን ነው ማሙሽ አሉት። አባት ሆይ አላቸው፣ ጥቁሩን አፉፋ ወደ ሰማይ ቢለቁት እንደ ነጩ ይበራል አላቸው። ግልጽ ነው። ግለሰቡ ምን አሉት? ልጄ ሆይ አሉት፣ ከአፉፋው ከለር አይደለም አፉፋው ውስጥ ያለ አየር ነው እንዲበርም ያደርጋሉት። እርሱም ከዛ ክስተት በኋላ ለካ የቆዳዬ ቀለም አይደለም የእኔ ማንነት የሚወሰነው ውስጤ ባለ ዓላማ፣ ታላቅነት፣ ወኔ፣ ቆራጥነት ነው የሚወሰነው ብሎ ተነሳ። ይሄ አግላይነት ወኔን ይሰልባል። በቀለሙ፣ በብሔሩ፣ በሃይማኖቱ ሰዎች ማግለል ስንጀምር አገርን አንድ እጇን እያሰርናት ወደፊት መራመዳችን። አንድ ትልቅ ህንዳዊ ምሁር ያሉት አባባል አይረሳኝ። አንድ መጽሐፍ አላቸው፣ ማዛ ኸሲረ ልዓለሙ ብን ኽጣጢ ልሙስሊሚን። ሙስሊሞቹ ከዓለም አመራር በመወገዳቸው 1924 ላይ ኢስላማዊ ኸሊፋው በመወገዱ ዓለም ምን አጣች ብለው ቆንጆ መጽሐፍ ጽፈዋል።
ሙስሊሞቹ ለዓለም የዋሉትን ጠቅሰው በቴክኖሎጂው በሳይንሱ በሂሳቡ የተጫወቱትን ሚና ጠቅሰው ዓለም ምን አጣች ሙስሊሙ ከዚህ አመራር በመነሳቱ? ብዙ ነገር ነው ዓለም ያጣችው። ፍትህን አጣለች፣ እድገትን አጣለች፣ ሰላምን አጣለች። በተመሳሳይ ኢትዮጵያም ይሄን ድርሻ ትወስዳለች። አንዱ አንዱን ሲያገለው አገር የበለጠሽ ነው የምትጫጫው። ሌላው ክፍል የመስራት ወኔውን ነው ለአገር የመኖር ስሜቱን ነው የምትገልበት። አግላይነት ቀባሪ ነው። ማልኮም ኤክስ ይህን ብሶት ስለሚያቅ ትልቁ የተሃድሶ ሰው፣ ያው ብዙ ጊዜ በአሜሪካ የጥቁሮች የነጻነት ታሪክ ላይ ስሙ የሚነሳው ማርቲን ሉተር ኪንግ ነው። ግን ትልቁ ሚና በታሪክ አጥኚዎች ዘንድ ሚና የተጫወተው ማልኮም ኤክስ ነው። ማልኮም ኤክስን ብዙ አድቨርት ማያደርጉት ትንሽ ቆፍጠን ያለ አካሄድ ስላለው ሚሊታንት ነው ይሉታል። በተለይ የምርጫው ወቅት ላይ ባሌት ኦር ቡሌት ብሎ የተነሳው አቋም ነጮችን አስፈርቷል። ወይ የምርጫ ኮሮጆ ይዳኘን አሊያም ቀለሃው ይዳኘን ብሏቸው ነበር። ከተጨበረበረ አገር ይታመሳል። ሰው ብዙም ማልኮም አድቨርት እንዲደረግ አይፈለግም። ኤኒዌይስ የተጫወተው ሚና ለአሜሪካ ሰላም፣ ለጥቁሮች ነጻነት መተካ የለውም። በአንድ ንግግሩ ላይ እኔ አንበል እኛ አንበል ይላል ማልኮም። እኛ አንበል የኔ ብሔር የኔ ሃይማኖት አይደል፣ እኛ ሁሉም ተጠቃሚ ይሁን፣ ለሁሉም የምትመች አገር እንፍጠር፣ ሁሉንም አቃፊ የሆነች አገር ትሩናል። ያኔ ስኬታማ እንሆናለን። በአንድ ንግግሩ ላይ ምን ይላል? አይ ይላለች እኔ የምትለው አይ የምትባለው ቃል አሁን በሽታው እሷ ነች አይደል? ሁሉም እኔ ነው አይደል? የኔ ብሔር እኔ፣ የኔ ሃይማኖት እኔ ነው ሁሉ። በዓለም ላይ በተደረገው ጥናት አገልግሎት ላይ በጣም የዋለች ቃል የቷነች? አይ የምትሎች እኔ፣ የኔ ብሔር፣ የኔ ስራ፣ የኔ ህዝብ፣ የኔ አይ በጣም አገልግሎት ላይ የዋለች ቃል ነች። የእኛ፣ የነሱ፣ ሌሎችን ማድነቅ፣ ለሌሎች እውቅና መስጠት የለም እኔ ነው። እና በሆነ ንግግሩ ለምን ይላል ወዳጆቼ ይላል ኢቭን አይ ይላል አይ የምትባለው ቃል ዊ እኛ በሚል ሲተካ ኢልነስ ሚለው የእንግሊዘኛ ቃል በሽታ ሚለው ኢልነስ ቢካምስ ዌልነስ ይላል። መልካምነት ዌልነስ። አይ ነው እኮ አይ ኤል ኤል ኤን ዳብል ኤስ ነው ኢልነስ ይባል። አሁን አይን አንሳና ዊ ተካበት ዌልነስ ይሆናል። የቃላት ለውጥ ተአምራዊ ለውጥ ያመጣል። ስለ አብሮነት ካላሰብነ ኢትዮጵያ ወደፊት ፈቀቅ ማለት አችልም። አንዱ ስለ አንዱ ማውራት አለበት። አንዱ ለአንዱ ሃይማኖት እውቅና መስጠት አለበት። እስልምና ውስጥ መቻቻል የሚለው ቃል ባይተዋር ነው፣ አይታወቅም በዲኑ። እውቅና መቸር ነው በእስልምና ለኩም ዲኑኩም ወሊየ ዲን። እኔ ራሴ አለኝ፣ እናንተ የራሳችሁ አላችሁ፣ አለቀ። የነጅራን ክርስቲያኖች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ልኡካን ሆነው እስልምናን ለማጥናት ሲመጡ 11 ሰዓት ላይ የቅዳሴ ሰዓታቸው ደረሰ። ጸሎት ሊያረጉ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እያወሩ ነው፣ የሶላት ሰዓት ደርሷል አሏቸው። ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም መስጂዳቸው ላይ አንድ ኮርነር ፈቅደውላቸው ጸሎት አደረጉ። እስልምና ላ ኢክራሃ ፊዲን ሲል እውቅና ችሯል። አታስገድደው፣ የማሳመን ጥሪ ነው የምታደርገው። ሐሳቡን ትሰጠዋለ፣ ثم ابلغه مأمنه ሸኘው። ከዛ በኋላ ወደሚፈልግበት ቦታ አድርሰው፣ አእምሮ አምኖ እንዲመጣ አድርገው። የእስልምና አቋም መጫን፣ ማሳደድ፣ ማረቅ እስልምና አይቀበለው። መቻቻል የሚለው ሸክም ቃል ነው። መቻል የሚል ከውስጡ ቃል አለ። መቻቻል ማለት የመቻል እኮ ነው። በቃ ልሆንልህ ብሎ ጊዜ እስኪ ገጥመህ ቻለው ይባላላል። እድል ስታገኝ የምታጠቃበት ነው። ተርሙ እውቅና መቸር ነው። በእኛ ወዳጆቼ አንዴ ያስታውሳለሁ፣
የሆነ የቴሌቪዥን ጣቢያ ላይ የሬዲዮ ጣቢያ ቀረብንና ፕሮግራሙ ሊጀምር ሲል ጋዜጠኛው አንድ አባባል አለኝ። ፕሮግራሙን እንዴት እንክፈተው ሲል ራሳችሁን አስተዋውቋል ጋዜጠኛው። ከኔ ጋር ጓደኛ ያለ ሬዲዮ ፕሮግራም ነው እናስተዋውቅ ሲል፣ አይ እኔ ራሴን ከማስተዋውቅ እኔ ጓደኛዬን ላስተዋውቅ፣ ጓደኛዬ እኔን ያስተዋውቅ አልኩት። ከዛም እኔ ጓደኛዬን ገለጽኩት ምናምን፣ እሱም እኔን ገለጸ። ፕሮግራሙ ጀመረ። ሲጀምር ጋዜጠኛው ጥያቄው ሊጠይቅ ሲል በዚህ እንጀምር አለ። ይህን አካሄድ ለመረጥከው አለኝ። ግልጽ ነው ድሮ የተለመደው እኔ እንትና ነኝ ምናምን ብሎ ነው ያም። አይ አንዳችን ስለ ሌላው ማውራት መጀመር አለብን። ግልጽ ነው። መቼ ነው አንዱ ስለ ሌላው የሚያወራው? ስለዚህ በየትኛውም የህይወት ጉዟችን ላይ በተለይ ደግሞ እንደ ኢትዮጵያ እንድንቀጥል ከተፈለገ ይህ አካሄድ ያስፈልገናል። እንደ ህዝብ ለሌላው እውቅና መቸር፣ ለሌላው ቦታ መስጠት አገርን እንደ አገር የሚያስቀጥላት ንጥረ ነገር ነው። እንደ መንግስት፣ መንግስት ለቃላችሁ ታማኝ፣ ለሚገባቸው ቃል ኪዳን ታማኝ መሆን አለበት። ምናልባትም አሁን ያሉነን መዋዠቆች ስንመለከት እንዲህ አይነት ክፍተቶች እናስተውላለን። መንግስት አመራር ሊደርሺፕ መሪ ታማኝ ሊሆን ይገባዋል። በአንድ ጥናት ላይ ፖዘስ ኤን ኮዝነር የሚሏቸው የሊደርሺፕ ምሁሮች ያረጉትን ጥናት ልንገራችሁ። 25 ዓመት ነው የፈጀው ጥናቱ። ያው ብዙ ጊዜ ሪሰርች ሲሰራ ለምሳሌ ደውሃ አካባቢ ያሉ ሰዎች ስለሆነ ነገር ምን ያስባሉ፣ ስለ ስደተኞች ብዬ ጥያቄ ይበትናል። እሱን ሰብስቤ ነው ፐርሰንቴጅ የማወጣው። ስደት ጥሩ ነው፣ ስደት አስከፊ ነው፣ እንዲህ ነው ሪሰርቾች የሚሰሩ። ማስተር ፒኤችዲ ሲሰራ ከዚህ ውጭ አይደለም፣ ጥናት እንዲህ ነው የሚሰራው። እነዚህ ሰዎች ግን በተለየ መልኩ ዓለም የምትናፍቀው መሪ ማን ነው ብለው ጥናት አደረጉ። ያደረጉት ለስድስት ወር ለሁለት ወር አይደለም፣ ለሀያ አምስት ዓመት ነው ያደረጉት። እንዲህ አይነት ጥናት ዓለም ላይ አልተካሄደም። 25 ዓመት ሪሰርች። ሁለተኛ አሜሪካ ላይ ወይ ካናዳ ላይ ብቻ አይደለም ያደረጉት፣ የሰው ልጅ ምን ይፈልጋል ነውና ሁሉንም አህጉሮች እንዳሰሱ፣ ኤዥያን፣ አውሮፓን፣ አፍሪካን፣ አሜሪካን ሁሉን ከ1.5 ሚሊየን ህዝብ በላይ በሪሰርቹ አሳትፈዋል። ቶፕ ሌቭል ማናጀሮችን ምናምኖች ሁሉን ነው ጥያቄ። ለ25 ዓመት እንዲህ አይነት ጥናት የለም። 25 ዓመት ሁሉን አህጉሮቹን ያካተተ፣ ሶስተኛ ደግሞ 1.5 ሚሊየን ህዝብ የተሳተፈበት ትልቅ ጥናት ነው። ጥናቱን ሲጨርሱ ዓለም የምትፈልገውን መሪ በአንድ ቃል አገኙት። ከኔ ጋር ናችሁ ነው? ወደ ፎቶ ፈገግ እያላችሁ ዓለም የምትፈልገው መሪን በአንድ ቃል አገኙት። አልሚስዳቅያ ነው በአረበኛ። በእንግሊዘኛው ክሪደብሊቲ ይሉታል። ቋንቋው ሚስዳቅያ ተንተን ሲል ከሁለት ቃል ነው የተሰራው። ምን ማለት መሰላችሁ? እኔ የሪሰርች ውጤቱን ሳይ ደንግጫለሁ። ዓለም አሁን እንደ ዋና የመሪ ኳሊቲ የያዘው ባህሪ ነው። ሚስዳቅያ ማለት አሳድቅ አልአሚን ማለት ነው። ከኔ ጋር ናችሁ? ይሄ የማን ሰው ስም ነበር? በታሪክ አምድ ላይ የአንድ የለውጥ ሐዋርያ ስም፣ የሰው ልጆችን የታሪክ መዘውር የለወጠ መሪ የማን መጠሪያ ነበር? ይህ ስም ረሱሉ ሰለላሁ ዐለይሂ ወሰለም። ሐቂቃ ሙስሊም ምሁራኖች ይህ ጥናት ሲወጣ ሁሉም ደንግጧል። 2010 ላይ ነው የወጣው። በሊደርሺፕ ቻሌንጅ በሚለው መጽሐፍ ላይ ነው ያወጡት። ዓለም የምትናፍቀው ዋና መሪ አሳዲቅ አልአሚን ሚስዳቅያ ክሬዲቢሊቲ። ጥናት ሲደረግ አሜሪካ ውስጥ ያሉ ማናጀሮች፣ ሰራተኞች 55% መሪዎቻቸውን ሳዲቅና አሚን አይደለም ብለው ነው የሚያምኗቸው። ስለዚህ ሊታዘዟቸው ፈቃደኛ አይደለም።
መሪ እውነተኛ ካልሆነ ታማኝ ካልሆነ ህዝባዊ ተከታይነት አያገኝም። ለገባው ቃል ማደር አለበት። የተከሰቱ ክስተቶችን ማውጣት አለበት። ረሱል ሰለላሁ ዐለይሂ ወሰለም ገና የ35 ዓመት ወጣት እያሉ ቁረይሽ እንደዛ ሊጋደሉ ቁረይሽ ታውቃላችሁ፣ ለክብራቸው የሚሞቱ ናቸው። ሁሉም ይቅርባቸው፣ ክብራቸውን ከነካ ከህይወታቸው በላይ። አቡ ጀህል ጦርነት ላይ ወድቆ አንገቱን ሊቆርጠው አንዱ ሲመጣ አንተ ሰው ሆይ አለው፣ ስትቆርጠኝ ዝቅ አድርገ ቁረጠኝ አለ። የመካ ሴቶች ለካ አንገት አልነበረውም እንዳይሉኝ። እየሞተ እኮ ነው፣ ግን ይችን ክብር ይፈልጋታል። እንዲህ ለክብር በጣም የሚሞቱ ነበሩ አረቦቹ። ከአባ እየተሰራ ነው። መጨረሻ ላይ የቀረው ሀጀረል አስወድ ነው። ማን ያስቀምጠው ይህን ድንጋይ? የተከበረ የጀነት ድንጋይ ነው። ሀጀረል አስወድ ሲመጣ በጣም እንደ ወተት ነጭ ነበር። ሰወደድኩ አድራኑ በኒ አደም፣ የአደም ልጅ ወንጀል አጠቆሮ ብሎ ረሱ ላ ይሄን ድንጋይ ማን አስቀምጦ ክብሩን ይውሰድ? ለማንም ጎሳ ማንም ጎሳ ሊሰጥ ፈቃደኛ አይደለም። ሊጋደሉም ሰይፍ ሲማዘዙ አንድ ሀሳብ ቀረብ። እኛ ከምንጋደል ከአባ ስር ላይ በዚህ በር የሚገባን ሰው ዛሬ እሱ ይዳኘን አሉ። ሁሉም ወደ በሩ አንጋጧል። የማን ጎሳ መጥቶ ነው የሚዳኘው? ልክ የአላህ ቀድር ሆኖ 35 ዓመታቸውን ያኔ ማን ብቅ አሉ? ጠላ አልበድሩ አለይና፣ ከዋክብቱ ፍንጥቅ አሉ። ረሱ ላ ሰለም ልክ እንዳዩቸው ሀዝል አሚን ረዲና ብሑክሚ አሉ። ይህማ ታማኙ መሐመድ አደል፣ በዳኝነቱ አምነናል አሉ። ረሱ ላ ሰለም ስትራቴጂስት ነበሩ። የቁረይሽን ጎሳ ምንድን ነው እንዲህ ሆነን ነው? ችግር የለም። የአንዱን ጋቢ ሳቡት፣ መሬት ላይ አስቀመጡት። ሁሉን ጎሳ በየጫፍ ያዛሉት፣ እዚህ ያዘ፣ እዚህ ያዘ፣ እዚህ ያዘ። መሀል ላይ ድንጋዩን አደረጉት። ከፍ አርጉ አሉ። ከፍ አርጉ፣ ገፍ አርገው ቁጭ አርጉ። አለቀ አላለቀ እ ይሄን ክስተት ያነበበው በርናንድ ሾው የሚሉት የአሜሪካ እውቁ ፈላስፋ ሙሐመድ ይላል ሰለላሁ ዐለይሂ ወሰለም በዚህ ዘመን ቢኖር የዓለምን ችግር ሻይን በመጠጣት ቅጽበት ይፈታት ነበር ይላል። አላሁመ ሰለ ወሰለም አላ ነቢና። ስለዚህ ወዳጆቼ፣ እንደ መንግስት እንደ አመራር እውነተኝነት እጅግ ይጠበቃል። እንደኛ ምን ይጠበቅብናል? ብዙ ምላችኋለ፣ ከሰዓት እጥረት ነው ምተው። እንደኛ ሙስሊሙ ኡማ በሀገራዊ ለውጡ ላይ አቅም ኑሮት ከፍ ብሎ ይሄድ ዘንድ ሶስት የኃይል ምንጭ የሚባሉትን ነገር እጁ ጋር ማድረግ አለበት። ሶስት ነገሮች ነጮቹ ሲያስቀምጡት ኤም ኢ ስኩዌር ይሉታል። ኤም ሚዲያ፣ አንደኛው ኢ ኤጁኬሽን፣ ሁለተኛው ኢ ኢኮኖሚ። እነዚህ ሶስቱን የያዘ የትኛውም ህዝብ ከፍ ይላል። ሚዲያን ውሰዱት። የሚዲያን ፓወር እንግዲህ ፌስቡክ ነግ ስለነገራችሁ ነው ያልነገራችሁ። ሶሻል ሚዲያ ያለውን አቅም ፖሊሲ ማስለወጥ ይችላል። አይደለም ነው ሚዲያ ላይ ሙስሊሙ ጠንካራ ሚዲያ ያስፈልገዋል። አገር የሚገነባበት አብሮ ሚዲያ ያስፈልገዋል። እውነትን የሚያወጣበት ሚዲያ ያስፈልገዋል። ዓለም ላይ የሁዳዎቹ በቁጥር ትንሽ ናቸው። ተጽዕኖአቸው ግን ሶስቱን ስላማከሉ ነው ይላሉ ጥናቶቹ። ሲኤንኤን ማን ይመስላችኋል? የይሁዶች ነው። ሲኤንኤን በዓለም ህብረት ስድስተኛው ተቀማጭ ነው የሚባል እንደ ከፓወሮ የተነሳ ስድስተኛው ተሰብሳቢ ነው፣ ከሀያላን መንግስታት ጋብሮ ማለት ነው። ትልቅ ፓወር አለው ሚዲያ። አሜሪካ ህዝብ ከሚከታተለው 98% ሚዲያዎች በጂዎች የተያዙ ናቸው። ፖለቲከኞቹ የሚያነቧቸው እነ ዋሽንግተን ፖስት በእነሱ እጅ ነው ያሉት። ሚዲያ ትልቅ አቅም አለ። እውነትን ታወጣበታለ፣ ተጽዕኖ ትፈጥርበታለ። ሆሊውድ ምን ያህል ተጽዕኖ ፈጥሮብናል ህይወታችን ላይ። እንደ አሜሪካ እኮ በምድር ላይ የተሸነፈችውን ጦርነት ፊልም ሰርታ እኮ ታሸንፋለች። የቬትናም ጦርነት ተሸንፋለች አይደል?
ግን ቬትናምን አስመልክቶ የተሰራው ፊልም ላይ አሜሪካን ያሸነፈችው ግልጽ ነው። በፊት ማስ ሚዲያ ኢዝ ማስ ማኒፕሌሽን፣ እንደፈለግክ ነው የምትሰራ ሚዲያ ማለት። በዚህ ነው ዓለምን ኮንትሮል የሚፈልጉትን አካል አክራሪ፣ የሚፈልጉትን አሸባሪ፣ ሌላውን ተሸላሚ ሚዲያ ነው የሚሰራው። ንስር አሞራ